in his introduction in Nesana, within Corinthos, for a pastoral important. It's a good one. Within Corinthos, for a pastoral important. እናንተ እዚህ ከወጣን በኋላ ከናወና ቴብል ጋር የናሳብሰች የተናገርኩ ነበረ። ጥቂት ነጥቦች እነግራችኋለሁ እንዴት ባዶ መሆን እንደሚቻል። ከደረሳችሁ ምዕራፍ 12 ከቁጥር ሜቢ አራት ጀምሮ ላንበው ሀሳቡ ሊያዝልን ወደ ገነት ሶስት ይችላል። እንዲህ ያለውን ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ፣ ሰው ሊናገር የማይገባውን የማይነገረውን ቃል ሰማ። እንደዚህ ስላለው መካለሁ፣ ስለ ራሴ ግን ከድካሜ በቀር አልመካም። ለመካ ቦድስ ሞኝ አልሆነም፣ እውነትን እላለሁና። ነገር ግን ማንም ከእኔም ከሚሰማ የሚበልጥ አድርጎ እንዳይቆጥረኝ ትቸዋለሁ። ስለዚህም በመገለጥ ታላቅነት እንዳልታበይ የስጋዬ መውጊያ እሱም የሚጎስመኝ ለሴጣ መልክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው። ስለዚህ ነገር ከእኔ እንዲለይ ሶስት ጊዜ ጌታን ለመንኩ፣ እሱም ጸጋዬ ይበቃሃል፣ ኃይሌ በድካሜ ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ተመልከቱ፣ እንግዲህ እናሳብ፣ እንግዲህ የክርስቶስ ኃይል የሚያቀባት ያድርግልን ዘንድ በብዙ ደስታ በድካሜ ለመካም እወዳለሁ። ስለዚህ ስለ ክርስቶስ በድካም በመንገላታት በችግርም በስደትም በጭንቀትም ደስ ይለኛል፣ ስደክም ያን ጊዜ ኃይለኛ ነኝና። እኛም በቃ ምን ጨነቅበት ይሄ ድካማችን ሄደኝ ምናምን የምልበት ጳውሎስ ወደ እንትን ወስዶታል፣ ትምክህት አድርጎታል ማለት ነው። ልክ የሚያደግ ነገር ሲመጣ ዳስ ወይኒያ ኃይለኛ መሆኑ የዛን ጊዜ ነው አለ። ስለዚህ ሞር በህይወቴ ላይ የምፈልገው የሚያበረታኝ ነገር አይደለም። እስከ ሶስተኛው ሰማይ ደስ የተነጠቀ ሰው ሊያየው የማይገባውን ሊሰማ የማይገባውን የሰማ ሰው ወደ ምድር ወርዶ እኮ እንደ ዛሬው ዘመን ቢሆን በትላልቅ ሚዲያዎች ላይ ኢንተርቪው የተደረገ በስማ ያየሁት ራይ ከሆነ አንድሽም ያላየሽውን ያየሁት ብሎ ሊናገር የሚችልበት ነገር ማንም የሚያም የሚሰማ የሚበልጥ አድርጎ እንዳይቆጥረኝ ትቸዋለዋል። እሱ ቅባት ያመጣል። ሶስተኛ ሰማይ ደስ መነጠቄ ያንን የማይታየው ሊሰማ የማይገባውን ነገር ማየቴ የህይወት ኤክስፒሪየንስ እግዚአብሔር የገለጠልኝ ያየኋቸው ነገሮች በእግዚአብሔር ፊት ቅባት አንዲት ጠብታ አመጣልኝ ማለት ነው። ስለዚህ እሱ ስለዚህ የሚያደግመኝ ነገር ግን ባዶ የሚያደርገኝ ግን እሱ ቅባት ያመጣልኛል። ስለዚህ በድካሜ ልመካ እወዳለሁ እና ይህንን ሀሳቦች እግዚአብሔር የሚያደግመንን ወይም እንደሚጠቀምባቸው መንገዶች ነው የምንመለከተው። አጀተሮትና ልክስ እንደገና ጌታ ሆይ አሁንም ለማለት ሳይሆን ቅባትንም ለማግኘት ሳይሆን እውነቱ ደካሞች በአንተ ፊት ማንም ብርቱ የለም፣ ማንም አዋቂ ከአንተ እውቀት ጋር እውቀታችን፣ ከአንተ ችሎታ ጋር ችሎታችን፣ ከአንተ ማንነት ጋር ማንነታችን ሲወዳደር ኢምንት አፈር እንደሆን እናውቃለን። ይህንን አሳወቀን ዛሬ በመንፈስህ አብርተህ አሳየን። ጌታ ሆይ እንዲሁ ራሳችን አምል ለማድረግ ሳይሆን አንተ ጋር ስንቀርብ ታናሽ መሆናችን ግልጽ ስለሆነ ዛሬ እንጸልያለን። መንፈሱንም ቃሉንም ልከ ህይወታችን ገለባብጣ። ከዚህ ስንወጣ ሳምሶን ቀበሮቹ ነው በሳት ለኩሶ ወደ ጠላት እንደላካቸው ወደ ጠላት ሰፍሮ ወደ የከተሞቻችን ጌታ ሆይ እሳት ተለኩሰ እንደሚሄድ እንጸልያለን። ይህን እሳት የምንጨብጥበትን መንገድህን ደግሞ በቃል እንድታሳየ እንጸልይ። እንታናሽ ባሪያን አግዘኝ፣ ይህንንም ጉባኤ አንተ አግዝ፣ በኢየሱስ ስም አሜን። እሺ ግጭ በሎ አንድ አራት አምስት ሀሳቦችን ነው በልቤ መጡት። እነሱን ሼር ላደርጋችሁ የምፈልገው
የመጀመሪያው ያሁን የነገርኳችሁ እግዚአብሔር ህመምን ይወዳል። ሀምብል የሚያደርገን በህመም ነው። ለምሳሌ በሽታ ብቻ አይደለም። በህይወታችን ላይ ማንወዳቸውን ነገሮች፣ ማንፈልጋቸውን ነገሮች፣ ምንጠላቸውን ነገሮች ሀፕን እንዲያደርጉ ከኃጢአት በቀር ሀፕን እንዲያደርጉ እግዚአብሔር ይፈቅዳል። ማንም ሰው ራሱ ባዶ ማድረግ የሚችል የለም። ይህን ወቁ። እግዚአብሔር እንደዚህ ነው፣ ባዶ የሚያደርጉን ነገሮች ይልኩልናል። ለዚህ ነው ጳውሎስ እዚህ ቦታ ላይ ይሄ ነገር ሶስት ጊዜ ይጠል ይሄ ቃል ጽ መቀነስ ይችላል በጣም ገዝበራል። አዎ ከብርዱ የተነሳ መስማት አቃታቸው እንዳይባል እንዳይሞቀን ደግሞ እሺ። ስለዚህ አንድ ነገር ማወቅ ያለብን አሁን እውቀቱን ተቀበልን እንጂ በምንም ታምር ራሳችንን ባልባል ይኸው ይኸው ባልሆን ብልንን አንችል። እግዚአብሔር ራሱ ነው በመንፈስ ቅዱሱና ራሱ በሚጠቀምባቸው ሜቶዶች ያደርገናል፣ ሀምብል ያደርገናል፣ ባዶ ያደርገናል። ሰውን ማራገፍ የሚችል እግዚአብሔር ብቻ ነው። ስለዚህ የመጀመሪያው አሁን ጳውሎስ የነገረን ብዙ ሰዎች የተለያየ ቴዎሎጂያንስ የሚናገሩት ብዙ ሀሳቦች አሉ። ግማሾቹ አይን በሽተኛ ስለነበር ነው ይላሉ። ግማሾቹ ደግሞ በየከተማው በሚገባበት ጊዜ ይደበደብ ነበር። ጳውሎስ ቅድም ማርቲን እንደተናገረች ይደበደብ ነበር። እዛ ክፍል ውስጥ መደብደብ ነው በቃ በየሄደበት መደብደብ ነው መደብደብ ነው በቃ የገባበት ከተማ ሁሉ መደብደብ ነው መታሰር ነው። እና ስልችት ያለው ይመስላል ይሄኛው ሀሳብ ወርኔ ይታየኛል። ምክንያቱም አሁን መጨረሻ ያነበብኩላችሁን ስትመለከቱ ምን ብሎ ነው የሚናገር? በድካሜ ልመካ ወዳለሁ ካለ በኋላ ስለዚህ ብሎ ይቀጥላል። አያያዥ ቃላት ስለዚህ ይላል። ስለ ክርስቶስ በድካም በመንገላታት በችግርም በስደትም በጭንቀትም ደስ ይለኛል። አያችሁ። ስለዚህ ኮንቴክስቱን ካያችሁት ጳውሎስ እያወራ ነው በየሄደበት በሕይወት ላይ የሚደርስበት ፊዚካሊ አቢዩዝ የሚደረገው ያንን ምን አድርገኝ ነው የሚለው። ያደክመኛል፣ ማልፈልገው ነገር ነው በሕይወቴ በቃ። እና እግዚአብሔር ግን ሶስተኛ ሰማይ ወሰደው እና ይህንን ሰው የሶስተኛውን ሰማይ መገለጥና ራእይ ኤክስፒሪየንስ ከሰጠው በኋላ ምድር አውርዶ ያን አይነት መገለጥ ያለው ሲያስደርግ ለምን ቢባል ተመልከቱ፣ እዚህ ቦታ ላይ እንዳልታበይ አያችሁ፣ ሙሉ እንዳልሆን በቃ አለኝ እያለሁ እስከዚህ ደረጃ ደርሻለሁ እንዳለ እግዚአብሔር ይህንን ጸሎቴን አልሰማማሪ ነው። ስለዚህ ቤስት ዌይ የተስማማኝ አንድ ነገር አለ። ይሄ ስደበደብ በህይወት ላይ የሚመጣው ችግር ቅባት የሚያምላልኝ ከሆነ በብዙ ደስታ አልቀበሏል ብዙ ደስታ ያቀብለዋል። ስለዚህ እኛ ምናልባት ቅድማት ዳለጨው ፊዚካሊ ላንደበደብ እንችላለን፣ ግን በህይወታችን ላይ ብዙ ቻሌንጆች ይለቃቸዋል። ይችላል በምንወዳቸው ሰዎች መናቅ ሊሆን ይችላል፣ ቦታ ለማግኘት ሊሆን ይችላል። ደስ የማይሆን የህይወት ኤክስፒሪየንሶቻችንን እግዚአብሔር እንደ አጀንዳ ይለቅብናል። የማንወዳቸውን ፊሊንጎች በህይወታችን ላይ እንዲመጡ እግዚአብሔር ይፈቅዳል። ያ ብቻ ነው በቃ ውስጣችን የተሞላ ነው ነገር አውጥቶ የሚጠልበት አንደኛው መንገድ እሱ ነው። ስለዚህ አደጓችን ያሉ ሰዎች ሚስትር ሊሆን ይችላል፣ ባል ሊሆን ይችላል፣ ልጆች ሊሆን ይችላሉ፣ ፓስተራችሁ ሊሆን ይችላል፣ የኳየር መሪ ሊሆን ይችላል። ሁሉ ጫርጎ እግዚአብሔር በነዛ ሰዎች ውስጣችሁ ያለው ነገር አድርጎ ሳክ አድርጎ የሚያወጣበት እነዛ ነገሮች ነው። ስለዚህ እንዲህ አይነት ነገሮች ሀብቱን ሲያደርጉ ጳውሎስ ምን አለ? ልገለበጠውና በብዙ ደስታ ልመካ ወዳለሁ። ለምን ኃይልን በድካሜ እንደሚፈጸም ይወጡኛል። ይሄ የመጀመሪያው ጳውሎስ የተናገረው ሀሳብ ነው። ስለዚህ ሁልጊዜ በህይወታችሁ ላይ ቻሌንጆች በዚህ አይነት መልኩ ቻሌንጆች ሲገጥሟችሁ አድቫንቴጅ ይሰሩበት። ይሄንን ሰው ንቀሉ አትሉ። ቃሮጣና ጊዜ ይቀመጣሉ። አንዳንድ ሰዎች አራራ ምን የሚሉ እነሱ ናችን ናቸው አለ ጀሰማችን ነው ያስቀምጣቸዋል ያለው ትንቢት በሙሉ አውጥቶ ምን ጫወ ነው ማለት አለ።
አትሏቸው ለዛ ሰዎች ወለዲ ለጥዋማችሁ ሰላም ባፋችሁ ሰላም በልባችሁ እጭን መካበት አለ ወለዲ ማይበር ያጥዋይ ተጥቱም ደዛ ነው አዲ ያጭጫል ማቃጭ ሰዎች እኔ ለመሞረድ ዘካመት ሰዎች ውስጥ ያለው ነገር አይቀበሉ አጥዋል አሁን ደግሞ ይወጣው ዳርባል ቻል ባልቆ መንግሬን ሰው የሚያሳየኝ አለች ወጃይት ሀምብል እንደሆነ የሚያረጉ እንደዚህ ሰዎች ናቸው። ለዚህ ዲያን ነገሮች ይለቃል እግዚአብሔር ማለት ነውና ይሄ የመጀመሪያው ሐሳብ ነው። ለዚህ ፔን እግዚአብሔር ይለቃል ማለት ነው። ሁለተኛው ሀምብል የሚያደርገን ነገር እግዚአብሔር ኮንፈርት ዞናችንን እንድንለቅ ይነግራል። ብዙ ጊዜ ሚሞላን ወይንም ደግሞ የእግዚአብሔር ነገር በእኛው ስለዳን ቅባት እንዳይመጣ የሚያረጋው ምንድነው? ኮንፈርት ነው። በጣም ይቅርታሉ ልጅ በእኛ በኢትዮጵያ ልትራን መካከል ተልቆ ትግራችን ኮንፈርት እንወዳለን። በጣም ኮንፈርት እግዚአብሔር የምናጠፈው ምኖቻቸው ሰዎች መካከል ነው። ኳይሩ በምንም መልኩ 20-30 ዓመት የሚቀመጥ ምንም ከኮንፈርት ዞን አይወጣም። ያችን አሁን ደግሞ ስራቻለ ሰዙ ማይዘ ነው ኳይሩ ማወጣለ መስላቸው ኮንፈርት ዞናችን ስለሚነካብን ነው። ምን ችግር አለ? ሰው የጻፈው ሰው የደረሰው ሙዚቃ ተቀራብሮ የመጣወት ከጉግል ላይ ወይ ደሞ ከዩቲዩብ ላይ ሳባርቆ ኦፍ ነው ብሎ መዝሙ ካላል ወላ ካላል ያ አምጦ የሚመጣው ዝማሬ አምጦ የሚሰራው ዜማ ከኮንፈረንሳችን ካላውጣ እድሜ ልካችን የሰውዝም ይዘመን ይላል። ኮንፈረንስ ነው ቅባት አመጣምስ ኮንፈረንስ ነው ቅባት አመጣም። እግዚአብሔር ከኮንፈረንሳችን እስክንወጣ ድረስ እጁን በእኛ ላይ አያደርግም። ያለው ኮንፈረንሳችን ቲቪ ነው የሚያመጣው። ዊ ኖ እዛም ድሮች ነው ካለ ዲት ደሰው ነው ካለ ዲት ደዘመሩ ነው ካለ ስለዚህ ሳይን ጆ ያደረግ ነው መዘመር የሚፈልገው። ስለዚህ ቅባት ሊመጣ ካስፈለገ ወጡ ከኮንፈረንሳችን እና ሻምፖ ሞታ ታደርጋለች። ምንድነው ኮንፈረንሳችን እስካሁን የምታርጉት የለመዳችሁት ነገር ምንድነው? ኮንፈረንሳችን ስለዚህ ወደ አለመድነው ነገር ወደ ማናውቀው ባይ በእናያውቁት መንገድ መራቸው ነው ይሉታል። ለምን እግዚአብሔር ማቁ መንገድ መራቸው? ምናውቀው ሲሆን ኮንፈረንሳችን፣ ማናውቀው ሲሆን ሁሉ ጊዜ ዲፔንድ እናደርግ ማለት ነው እግዚአብሔር ላይ። አይደል? በማናውቃቸው ሁኔታዎች ላይ ለምን ቪዥን ቀርጸን የማናውቀው መንገድ ያለመድነው ነገር መሄድ ካልቻለ የእግዚአብሔር ቅባት እኛ ላይ አይመጣም። እየሰማችሁ ነው? ስለዚህ ዋት ኢዝ ዩር ኮንፈርት ዞን ትልቁ ጥያቄ። ኮንፈርታብል ከሆናችሁ ቅባት የለም ማለት። ስለዚህ ሁልጊዜ ወደ ሌላ ከፍ ወዳለ ነገር መውጣት አለባችሁ ማለት። ሁልጊዜ ቸርች ላይ ቆሞ ከመዘመር እኛ ጋር አሁን ኢቫንጀሊዝም ኳየሮች ኮንሰርት አደረጉ ማለት ነው። ኮንሰርት አድርጎ አሉ እኛ ቸርች ኳየሮች ልክ አናግማ እና በቃ ኮንሰርት የተደረገበት ቀን ላይ ያነበርኩት የሰማሁት ጉድ ነው። የእግዚአብሔር መንፈስ በኃይል ማለት ነው ሰማሰት ይስተዋል ነበር። ሰውት ልጅ ነው ግን ሚግር ነው በቃ መላካቸ የእግዚአብሔር ፍራጭን መጣ ወደ ኮነ እግዚአብሔር አናገረው። ለምን ኮንፈርት ነው ታውቁ ጉባኤ ምታውቁ ሴታፕ ነው ምታውቁ ነገር ነው ግን ከኮንፈርት ናቸው ወጥተው ውጭ ወጥተው ኢቫንጀላይዝ አድርገው ሰዎች ጋብዘው ያን ፕሮሰስ ያደርጉ እግዚአብሔር መጀመሪያ ቀባቱ ይላከው በነሱ ያለው ኮንፈረንስ ዞናችን እነሚያችን ነው። ስለዚህ አለፍ ማለት መቻል አለብን። ባለራዕዮች መሆን አለብን። እግዚአብሔር ሁልጊዜ ቀባቱ የሚለቀው በኮንፈረንስ ዞና ሁሌ ለመድኖን አይነት ስታይል ብቻ አንዘምር። ያለመድናቸውን ስታይሎች እንዘምር። ዩልሲ እግዚአብሔር ምትዛቦታል ባለመድነው አይነት ታይ ባለመድነው ህዝብ አካባቢ መቆም መዘመር ስንችል ይገርማቸዋል። እግዚአብሔር ክብሩ መግለጽ ይጀምራል። ስለዚህ አሁን ይሄ የሲንግልስ አገልግሎት ሌላ ስቴፕ ይሄድ ካልቻለ ነው ይሞታል። እግዚአብሔር ይገርማል።
ወይም ደግሞ ሁሉ ሰው ይስራጨ እስ ፍሪዚያው የሚል ነገር ይመጣል ማለት ነው። ስለዚህ ከኮንፈረንስ ዞናችን እንወጣበት አጥራጫ ወደዚህ አለበት ማለት ነው። ዲፍረንት ሞታት መቻል አለበት አራይ ከዘን ማለት ልክ ከኮንፈረንስ ዞናችን ስንወጣ እግዚአብሔር ያደርጋል ማለት ነው። ቀባቱ በላያችን ላይ መላክ ይጀምራል ማለት ነው። ለዚህ ምሳሌዎች ልስጣችሁ። ዳዊት ይገርማችኋል የኮንፈርት ዞኑ በግ ነበር አይደል? በወጭ አካባቢ ይስፋይ ኮንፈርት ወዲዚው በግ ስትሉ ዳዊት ልቡ ይሞቃል፣ ደስ ይላል። በግ ይወዳል፣ ከበጋ ነው የሚወጣው። አንድ ቀን ግን በበጎቹ መካከል ምን መጣ? መጽሐፍ ቅዱስ አንበሳ እና ጅብ መጣ ይላል። ዋው! አንበሳ እና ጅብ በጎቹ ሊበላ በመጣ ጊዜ ዳዊት ምን እንዳደረገ ነው? እኔ እና እናንተ ነው ምን እንደምናደርገው እንዴ መሸሽ ማለት ነው። ይሄን ግን እንደምናየው ዳዊት እንደ ኦፖርቹኒቲ ያየው ማለት ነው። እንደ ኦፖርቹኒቲ ነው ያየው። ስለዚህ አንበሳና ጅብ ሲመጣብኝ አለ ሲናገር ሄጄ ምን ይዟል አለ? ጉሮሮን ይዟል አለ። አልገባቸውም እየወራ ያለው አንድ ሰው ምን አለ? አንበሳን በፊልም አይተና ሪል አንበሳ ጋር መገናኘት ትልቅ ልዩነት አለው አለ። በጣም ትልቅ ልዩነት አለው። አሁን ሳወራችሁ ነው እንጂ የሚቀላችሁ። አሁን እዚህ አንበሳ ይበላል ማን እዚህ ቦታ የሚቀመጥ ይገባችኋል? ማ እንትኑን ፊል እንድታረጉት ነው፣ ፊል እንድታረጉት ነው። ከኮንፈርት ዞኑ የወጣውና እግዚአብሔር በግ ከመጠበቅ አገልግሎት አንበሳን ወደ ማነቅ አገልግሎት ይወስደኛል። ጌታ ይችለኛል ሲል ይገርማችኋል። የእግዚአብሔር ኃይል ለበጎቹ አለ የሚመጣው ለማን? ለአንበሳው ነው። ድብ ሲመጣበት ድቡን ለመግደል ቅባት ይመጣበት ነበር። አንበሳው ለመግደል ቅባት ይመጣበት ነበር። የለመድናቸው ምንም ማረጉን ነገሮች ላይ ይጎሩናል ብለን ማናስባቸው ኮንፈርቶቻችን ላይ ስናገር ግን ነቢግ ዜና ለምን ይቆባል? በሪጎረ በሎ ነቱ የተሻሸ ይሆናል እንጂ ምን ያደግናል? ግን በበጎቹ መካከል አንበሳ ሲመጣ ከመሸሽ ይልቅ ምን አለ ዳዊት? ይህንን አንበሳ ገላለሁ። ያን ኮንፈርት ዞን የምንለው እሱን ነው። በኋላ ይገርማቸዋል። በዚህ እግዚአብሔር ትሬን ካደረገ በኋላ በአገር ደረጃ ያን የምታውቁት ትልቅ ጃይንት ሰው ማነው ሰው ጎልያድ ሲመጣ ምንድን ነው ያለው? በጣም እኮ የሚገርም ነገር ነው። አሁን ለእስራኤል ሕዝብ እንደ ትሬት ነው፣ ትልቅ ትሬት ነው። ለዳዊት ግን የተወዘናፖርቹኒቲ ማንም ይደፍራቸዋል። ስለዚህ ማለ ይሄ ያልተገረዘ ፊልስጤማዊ እኔ ምን አድርገዋል ሄጄ እመተዋለኋል። እስቲ አስቡ ዳዊት ምን የሚያክል ቤት ጎልያድ በምንም መልኩ ማይገናኝ ይሆናል። ቅባት የሚመጣው ከእኔና ከእናንተ በምንም መልኩ ሊገናኝ በማይችል ነገር ጋር ለመግጠም ስንሄድ እግዚአብሔር ያን ጊዜ ቅባት ያል አሌሉ። ይሄ ነው ከኮንፈርት ዞን መውጣት ማለት ጎልያድን የሚገጥሙ ሀያላዎች ሲያገኝ እግዚአብሔር ቅባቱን ላያቸው ያመጣል። እንደምታውቁት ጎልያድ ነው የገደለ ዳዊት አለ ማን የገደለው? እግዚአብሔር ኮን የገደለው አለ። እና ከእግዚአብሔር ኃይል ውጭ ጎልያድ መግደል የሚችል በእስራኤል ውስጥ አንድ ሰው አልነበረ። ዳዊት ማለት ትሬቱን ኦፖርቹኒቲ አለ ወጣ፣ ከኮንፈርት ዞኑ ወጣ ማለት ነው። እና ሁልጊዜ ከኮንፈርት ዞናችን ስንወጣ ነው የእግዚአብሔርን ክብር ልስ የእግዚአብሔርን ክብር የእግዚአብሔርን ኃይል የእግዚአብሔርን ቅባት ህይወታችን ማየት የምንችለው። ለምንድን ነው ብዙ ሰዎች የማይቀቡት ብላችሁ ብታስቡ ከኮንፈርት ዞናችን ስንወጣ። አሁን ለምሳሌ የሲንገርስ አገልግሎት ስንጀምር ምንም አውቀው ነገር የለም። በአይን ጨፍሮ ውሃ ላይ እንደመግባት ነው የነበረ የመጀመሪያ ፕሮግራም ስናደርግ ያደረግነው። በየሰው በየቦታው ደወልን፣ ኳይሮቻችሁ ካሉ እባካችሁ ይምጠዋልን። 120 ሰው ነው ለመጀመሪያ ጊዜ ለመከረ ኮሎራዶ የመጣው ማለት ነው። ደግሞ ከተለያየስቲ ዋው ተላክሰን ይሄን ያን ጊዜ ተላክሰን ይሄን እንግዲህ ሞታት ነበር የሚከቆበት ሰው ይቻላል እየማመናለብኝ ማለት ነው። እግዚአብሔር ይሄን ያደርጋል እየማለት ያንን ካላደረገ የእግዚአብሔር ነገር እግዚአብሔር ቅባት የእግዚአብሔር ኃይል በእናንተ ውስጥ ሊገለጥ በስሙ አይችልም። ይሄ ልበልናው የሚጠቅም ሀሳብ ይሄ ጴጥሮስ በውሃ ላይ ያለ ሰው ኮንፈርት ዞኑ ምንድን ነው? ጀልባው አይደል? ግን ጌታ በውሃ ላይ ሲራመድ ባየ ጊዜ የሚያስገርም ነገር ነው። ጴጥሮስ ምን አለ? አንተስ ከሆንክ አለ ጌታው በውሃው ላይ እንድመጣ እዘዘኝ አለ። እንግዲህ ማይንድ ዩ ዝም ብሎ ውሃ ቢሆን አትሊስት የሚዋኝበት ይሄ ግን ምን ነበር? ወጀብ ነበር ይላል። በወጀቡ ላይ ነው ሊራመድ ጴጥሮስ የፈለገው ማለት ነው። እና ጌታ
ወዲያውኑ ሊመጣን ደስ ያለኝ ነው ወዲያውና አሎ ቢሎ ቃል ይባርከኝ አረ ቆይ ነገር ሞክራታል እስኪ ያሳርጋታል ትንሽ ተለማምዳል እሺ ነገር አላለውም ጌታ ከኮንፈረንስ ዛቸው ለሚው ሶስት ጌታ ና ነው ቢሎ ሁሉ ጊዜ ለምን እግዚአብሔር ኃይሉን ቅባቱን መግለጥ እንችለው እኛ በማንችለው ከአቅማችን በላይ ሆነ ነገር ላይ በእግዚአብሔር ታመን ስንደፍር ቅባት ይዘን ይለቀቃል ማለት ነው። ስለዚህ ሀብል የሚያደርጋችሁ ከእናንተ በላይ የሆነ ቻሌንጅ ስትገጥ ነው። ከእናንተ አቅም በላይ የሆነ ነገር ላይ ወጥታችሁ በእግዚአብሔር ስም ለማገልገል ካልወጣችሁ በስተቀር ቅባት የሚባል ነገር አትለማምዱ። አሁን የፈውስ ምናምን ተወጥቶ እኮ እጃቸውን ጭነው ባህራት ላይ ለመጸለይ ደፍረዋል ሰዎች። ውድራጅ ጭኖ መጸለይ እንዴት ከባድ ነገር መሰለች አሉ ይስማችሁ። እስቲ ሞክሩት። የፍራፍሬ ነው ያለው ለሚወድቀው ባይፈውስ ሲሰው ይሄ በተለይ በዚህ ፊት ከሆነ ከባድ ነገር ነው። ግን እጅ ጭነው እውር እንዲመራ እግዚአብሔር ተጠቅሞባቸው ቅባት የለቀቀላቸው ሰው ለምን መሰለች ለረጅም ጊዜ ማድረግ ጀምረዋል። በብዙ ሜቢ በመቶ የሚቆጠሩ ሰዎች ላይ ይችላል እውሮች ጸልየዋል። አንድ ቀን ግን እጅ ጭነው ሲጸልዩ ተፈወሱና ቤተክርስቲያን እኔ መልሶት አንዴ ይጸልያል ጸሎት ጌታው መቼ ነው በእኔ ሰው መንፈስ ቅዱስ የሚሞላው መቼ ነው ሁሉ ጊዜ ከአመታት በላይ ይጸልይኩት በኋላ አንድ ቀን ጦጠሩ ሲጸልይ ጌታ ምናሪ ለመሆኑ መቼ ነው ለአንድ ሰው እጅ ጭነህ መንፈስ ቅዱስ የሚሞላ ይጸልይከው ሲለ መልሱ መቼም ጸልያላለ
comfort zone touching single time. They are very medical. Kawatun, Belachi, and Yamato. Kawat Mallet, Yixiari Ark, Benyara, I see the letter, my small Kawatu. They will think of South, whichever of the Nella. A salute.
all aspirating with in young city. Go me my team of money. You get my joy? Obedience. Come on together. Taste of my settle. Tekum my settle and go with it. Senatazes Xavier. Xavier power. Xavier Martin. I am Lale Yalo Yaw in a burden. Yala was up to see Nagar. Lale Yalo Yaw in a burden. Bashir and Kotaru. So watch it. I'm the Sijarana. Who let us up? Me or enough. You talk with that. Anta Karexiaver. And then you are not able to do it. This one is not able. Just obey it. Is there a quatina? Obedience? Did they have you in mind you would let? Is it unnoble? Is there a what you do? Mental carriage. Is there a what you do? Mental carriage. You come out and they have a tool at you to and then you get obedience. It does. I don't know. Master really has no other. This is it. Nothing I did again. Meaning, my sentinel, calculate the target and then let know the truth of my truth in every salad. Just obey, blindly obey that good. Exactly, don't know. You got my child. Amazingly, and yes, it is when you all have this idea, half in the juice, yes, one, but tell us that chip never. That's how you empty yourself. But in the scene in the Russia, that's a chip. Empty. አራተኛው ሰርቫንት ሰርቪስ መስጠት ቅባት የሚያመጣ ለዚህ ጥሩ ምሳሌያችን ኤልሳ ነው። ኤልሳ ሰሞኑን ያጋ የነበረን ኮፕራስ ላይ ኮረስ ታስታውሳላችሁ። በምን አይነት መንፈስ ኤልያስ እንዳገለገለው ነገራቸዋችን ለምታውቁት ይህ ሰው ባለጠጋ ሰው ነው። በ12 ማት ያስ የነበረ ኢንቨስተር ነው። ቬሪ ዌልዚ ሰው ነው። ግን የእግዚአብሔር ቅባት ለው ላይ እንዲመጣ ከነበረበት ቦታ አራገበውና እግዚአብሔር ምን አደረገው? እጅ አስተካካቢ አደረገው። የኤልያስን ደብር ቅባት ሊሰጠው እግዚአብሔር ምንድን ነው ያደረገው? ካለበት ነገር ሁሉ አውጥቶ እጅ አስተካካቢ ያደረገው። ሰርቪስ ሰርቫንት መሆን አልቻላችሁ? አኖይንቲንግ እናንተ ሊሆን አይችልም። በኳሮች ላይ የማየው በፕሮግራመሮች ላይ በሙሰተኞች ላይ ብዙ ጊዜ የማየው ሰርቫንት አይደሉም። ይቅርታሉ ሰርቪስ አይደለም ይሰጡት ቅድማት ሲት እንደነበረው መብት አስጠባቂ ናቸው። እኛስ ምን እናሳለን? እኛ በቃ ከፓስተሩ ምን እናሳለን ይላሉ ሰዎች። በምንም አታንስ ቤት ወጡ ሆናል። አሁን ቀኛውን ጉዳይ ነ ሰርቪ ማድረግ ጉዳይ ሰርቪ ማድረግ የምትቆሙበት መንፈስ ከእናንተ በኋላ ለሚመጣው ሰው መንገድ ጠራጊ ሆናችሁ ነው እያገለግላችሁ ያላችሁት። አያችሁ እናንተ ነገር ሰርታችሁ ለማለት ከሆነ የምታገለግሉ ደ እግዚአብሔር በእናንተ መካከል ያላቸው ሁልጊዜ ነው ያየሁት ንግግራችሁ ቅባት ሰርቫንት በሆነ ስፒሪት ባላቸው ሰዎች ላይ የሚያልፈው የባህርነት መንፈስ ባላቸው በሌላ ሰው ላይ ኢንቨስት የሚያደርጉ በሌላ ሰው ላይ ኢንቨስት የሚያደርጉ ሰዎች ሲያይ እግዚአብሔር የእግዚአብሔር እጅና ቅባት በሰዎች ላይ መገለጥ ማታት ነው። ሰርቫንት ናችሁ ቅባት የእናንተ ቅባት የእናንተ ሰርቫንት የባሪያ ባሪያ የሚለው ቃል ማነሳው ጊዜ አሁኑ ዘመን ሰርቫንት ባሪያ እንዳሉ ይታወቃል። እንዳትነቃኝ አነቃ ይገኛ ርጋል ነው የኮና ርግ በሪስታስ ነው። የዛ የብሉይ ኪዳን ሰርቫንት ግን እነሱ የነሱ አይደሉ ያላቸው ነገር የነሱ አይደለም። ልጆቻቸው ባለቤቶቻቸው የነሱ አይደሉ። ጌታ ሲናገር እርሻው ነው ሲመጣ ጌታው ምንድን ነው የሚለው? በደረደሩ በኋላ የለም አለ። ምንድን ነው የሚለው? እንደውም ናና ታጥቀት በማለት ላገለግለኝ። ስለዚህ ኮምፕሊትሊ የባርነት ሜንታሊቲያቸው ምን ነበረ? አያም ሰርቫንት ነው።
ነው ለዚህ ሰው ነው የምኖረው የሚል ሚንታሊቲ ነበራቸው አለ። በእግዚአብሔር መንግስት ውስጥ በዚህ ስፔት አላገልግል መስተቀር የእግዚአብሔር ቅባት ህይወታችን ሊገለጥ አይችልም። ለዚህ ጌታ ኢየሱስ ክርስቶስ ሲመጣ የሰርቫንት ስፒሪት ይዞ ነው ማለት ባሪያ ሆኖ መጣ ነው የሚለው። ባሮ ብቻ ነበር ጌታ ባሪያም ነበር ፕሮግራም ለማድረግ አታገልግሉ አቀች ጥሩ መዝሙር ለመዘመራት ጥሩ ሙዚቃ ለመጫወት የሰርቫንት ስፒሪት ይዛችሁ አይ አም ስሌቭ አርጌ ተዋልኩት ነገር ለማድረግ ነው ቦታ ላይ ቆምኩት ብላችሁ በመታዘዝ ስፒሪት ስትቆሙ ቅባቴ ነበር ቅባቴ ነበር። ከዛ ውጭ ግን በችለዋለሁ መንፈስ ነው ሰዎች እና አቅማቸው ችሎታቸው ፖቴንሻላቸው አቆማቸዋል ሰዎች ብዙ ሰዎች እንደዛ ነው የሚያቆማቸው በሰርቫንት ስፒሪት አይደለም የሚቆሙት። ይህም ብዙ ጊዜ እናገራለሁ እና ብዙ ዘመን ያገለገልኩበት የካሪዮስ ቸርች ከአስር ዓመት በኋላ ሄድኩኝ ማለት ነው እና እንዳገለግል ጠሩ እና እንዳገለግል ሲጠሩ እኔ ፈተና የፈተንኩት ኳየር ያስገባሁት መዝሙ መጽሐፍ ያስተማርኩት ልጅ እና ከኛ ታቸው ሁሉ ሲያገለግል የነበረ ልጅ የቤተክርስቲያኑ ፕሬዚዳንት ሆኖ ጠበቀኝ ማለት ነው እና ሲጠብቀኝ ጋሽ ዲራሞ ቢወጣ ብሎን አላውቅም። ጋሽ ዲራሞ ሁሉ ቢዋልፌ ወደ ዋናው ሰች ሊገባ ስል ጄኔ ድረስ ላይ ከሰላሳ ደቂቃ እንዳጣ አሪ ማለት ነው። ዘጀ ቢያንስ 45 ደቂቃ ይሰበቃ ማለት ገደል ነው። ከሰላሳ ደቂቃ እንዳጣ አሪ ማለት ነው። ሌላው ችል ነበር ትቻ ነበር ያማ ዋሉ ነው የሆንኩበት ቸርች ደግሞ እኔ አለን ያዘጠንኩ ሌሎችን ነበር አይደል ያ ቅባት ይዘጋ ነበር። ስለዚህ ምናልኩት እንደው 30 ደቂቃ አለ 20 ደቂቃ ስብ ይኸው ገባው ማለት ነው። በዛ ቸርች አገልግሎት እኔ እንደዚህ አይነት ነገር ሀብት ሲያደርግ አይቻላል። እንዴት አድርጌ ስበክ ገና ምናገር ሲሆን ህዝቡ ተነሶ እዛ ቸርች ያው ምታቁ ታውቃላችሁ ህዝቡ ተነሶ የሚያጨበጭበት ጊዜ አይቻላል። ያው ጌታ ጌታችን አይደለም ሶስት ጊዜ ነው አራት ጊዜ ነው ብላችሁ በሀያ ደቂቃ ውስጥ እንግዲህ ኦልሞስት ኤቭሪ ፋይቭ ሚኒትስ ማለት ነው ህዝቡ ተነስቶ ይጮሃል ያጨበጭባል። ብዙ እያላት እናያቸዋለሁ ከዛ ጀምራለሁ ከአምስት ደቂቃ ኋላ ተነስቶ ይጮሃል። ምንም እንደሆነ ያስባልኩ ስለ በቀኝ በኩል ትኑጣሉ የሚል ነው ታሉ እሷ ሰበግ ግን ምንድነው ቋት ያመጣው ምንድነው ቋት ያመጣል ኦቢዲየንስ ኦቢዲየንስ ሰርቫንት መሆን እሱ በዛ ቦታ ላይ ስለተቀመጠ ኢስ ኮማንደር ቺፍ አለቀቅ አሰለጠቁን አላስጠቁ ህፃን ሆነ ትልቁ ሆነ ዳዝ ማተ ማይኮን ሲይዘው አይ አም አንደር ዳት አውቶሪቲ እዚህ ቤተክርስቲያን ስመጣ የፓስተር ሚኒያ ስሌቭሪንግ አውቄ ነው ቃሉ የምጠቀመው። ሊትራሊ ስመጣ በዛ መንፈስ ነው የምመጣው የትም ቤተክርስቲያን አይ አም ስሌቭ እዛ ቤተክርስቲያን ስላለ ሩል እዛ ቤተክርስቲያን ስላለ አውቶሪቲ አይ አም ስሌቭ በዛ ስፒሪት ነው ቆሙ። ከዛ ውጭ መቆም አልፈልግም። ለምን ቀባቄ የሚይዝብኝ ሱ ናቃለ እና እዛ ቤተክርስቲያን ላይ እንደሆነ ታውቃላችሁ ለረጅም አመት ልክ ከመድረግ ወይም ከጌጃ ስትገቡ በስተግራ በኩል ያለ ቤት ነበር። ሰፊ ሜዳ ነው እና ቤትና ሜዳ አለው። እሱም ቤት ለመግዛት በሚሊዮን የሚቆጠር ገንዘብ ጎሏቸው ድርድር እያደረጉ ነበር መግዛት አልቻሉ። እኔ ደግሞ የሰበኩት መረብን በቀኝ በኩል ጣሉት። ልክ እኔ ቆምኩበት በቀኝ በኩል ይህ ታሪክ አላውቅም። መረብን በቀኝ በኩል ጣለው እና ምን እያልኩ ነበር ሰውዬ የነበረው ጴጥሮስ ያለውን ተመልከቱ ናቸዋል። ጴጥሮስ እኮ ሌሊቱን ሙሉ ነበር እነሱ ራቆ ስንት አመት ሙሉ ያገዙት ነው ሌሊቱን ሙሉ ሲደግሞ አንዲት አሳባ በፍጹም ሰው ሊሆን ኮሚስ ማረጋግጧቸው መከራ ይተዋል ማለት ነው። አሁን ግን አልኳቸው ስ እኔ አሁን ግን ጴጥሮስ ያለውን ተመልከ በቃል መረቡ ጥላለሁ ለዚህ በዚህ ቃል ላይ ቆማችሁ መረባችሁ በቀኝ በኩል ጣሉ። አባረነት ባረነት የሚያወጣው ወርቅ ነው አጥ ደ ኔክስት ማንስ ሰው ይመጣዋል በቃ ባላችሁ ታጋልቃለሁ አሉ። ያ ቤት ተገዛማል ያ ቦታ ደ ኔክስት ማንስ ነው ያለው። ከጉባኤ ላይ ከነበረው ቅባት ይልቅ በመታዘዝ ውስጥ እግዚአብሔር በሚሊዮን የሚቆጠር ገንዘብ አስቀምጦ
ይህን ይወራለ ቢሰራት ባለች እናንተ ባይስጡ እሱ ለእናንተ ለጌታ ካራቱን መልቀቅ የሚጀምረው እናንተ ባያስጡ ብዙ አይቻሉ መድረክ ላይ ሲቆሙ ብዙ ሰዎች በባርነት መንፈሳል የሚቆሙ በጌትነት አሁን ማይክ ይዘዋለሁ ከዚህ በኋላ ማንም ነገር እንዳይገባ ሰዎች ድሆ እየሰበኩ አያውቁም ብባል እኔ 5 ሰከንድ አላሳልፍም ታገለግል ሰዓት ከሰጠኝ ካልሰጡ ችግር የለም ከሰጡኝ ግን ልክ ቴን አቁም ካል እኔ 10 to 5 በቃ ኦልሬዲ እየጨረስኩ ነው ለምን አም ሰርቫንት ሰውታ አገልጋይ እግዚአብሔር ነው አገልግሎ ይላሉ ሰዎች እግዚአብሔር እንዴት አይደሉም ታገለግለው እግዚአብሔር እኮ ታገለግለው እግዚአብሔር ባስቀመጣቸው ሰው ውስጥ የኳይል መሪ እንደቆም ሲል መቆም ካልቻለ እጅናታ ሲባል አንተ እጅ ታወድቀዋል በምን በኩል አልፎ ለዚያ የሚቀባ አንተ የኳይል መሪ ማትታዘዝ ከሆነ ለእግዚአብሔር ማታዘዝ የእግዚአብሔር ማተውት እንዴ እኛ እኮ መኪናዎቻቸው ነበር ምናቸው የሽማግሌዎቻች አይደለም ሰዎች መኪናዎቻቸው ሲያልፉ የሰር ምንልበት ሁሉ መንፈስ የሚሰማ ነበሩ የባህርነት ስፒሪት ከሌለ መስተከል ቅባት አገኘት። ስለዚህ መድረክ ላይ ስትቆሙ አንደር አውቶሪቲ ቆሙ። የቤተክርስቲያኒቷ መሪዎች ቁሙ ባሏች ተጀምሮ አሁን ብዙ ጊዜ የምናየው ችግር ምንድን ነው? ፕሮግራም መሪ ተብሎ ስብከት ይጀምራል። ችግር ነው መስበኩ ግን አለመታዘዝ የባህርነት መንፈስ አይደለም። የሰማሽ ነው? ቅባታችሁ ይዘጋባቸዋል። ፋይት የምታደርጉት ከማጋር ነው። ስለዚህ ትንሽ ቃል ተናግረ መዘመር መመፈልጎ ቅባቱ አይደለም ነው አይደለም ነው ስከት ነው ለሆነ ጃቦታ አይፈልግ ዝማለች እ መድረክ ስከት ለሆነ ጃቦታ አይደለም መዝሙርም ለሆነ ጃቦታ አይደለም መድረክ ላይ ስትቆሙ ጦርነት ሜዳ ላይ ነው የምትቆሙት። ብዙ የተጨነቁ ሰዎች አሉ። ብዙ የታሰሩ ሰዎች አሉ። ብዙ የታመሙ ሰዎች አሉ። ከብዙ ስራት ውስጥ የሚመጡ ሰዎች አሉ። ቤታቸውን ጠላት ይበትንባቸው ያለ ሰዎች አሉ። ስለዚህ የምፈልገው መድረክ ላይ ቆሜ ጥሩ መስበኬ ጥሩ መዘመር አይደለም። ትልቁ ቁም ነገር ቅባት አስመጥቼ ያንን ቀበር መስበር መቻል። እግዚአብሔር ብሎ ወቅ ስለዚህ አንድ ሰዓት ሰብኬ ማላመጣው በሀያ ደቂቃ መታዘዝ ውስጥ ካመጣው ሰው ወት ሁኬርስ። ስለዚህ ለምትቆሙበት መንፈስ ያ የምትቆሙበት መንፈስ ምን ያመጣል? ቅባትን ያመጣል። ኢን ስፒሪት ኦፍ ኦቢዲየንስ ነው መቆም ያለበት። አገልጋይ ሰባኪ ሆነ ሙዚቃ ተጫዋች ሆነ ዘማሪ ሆነ ሶሎ ዘማሪ ሆነ ፕሮግራመር ሆነ በስፒሪት ኦፍ ኦቢዲየንስ ነው መቆም ያለበት። እዛ ምድረግ የባርነት መንፈስ የአገልጋይነት መንፈስ ውስጣችን ካለ ይህን ቅባት ማለፉ የማይቀር። ለምን እግዚአብሔር በክርስቶስ የሰራው በባሪያ ነቱ ከሆነ እኛ ባሪያ መሆን ሲጀምር እግዚአብሔር ያደርጋል ማለት ነው። ቅባቱን ህይወታችን መልገን ይጀምራል ማለት ነው። የመጨረሻው ብዙ ጊዜ በዘማሪዎች ላይ የሚታየው ችግር ምንድን ነው? የእግዚአብሔርን ቃል አያውቁም ዘማሪዎች። እነሱ ለመናገር ጀነራላይዝ ማድረግ ያስቸግረኛል። የሚያውቁ ብዙ እንዳሉ ባቅ፣ ግን የእግዚአብሔርን ቃል አብዛኛው ዘማሪ አያውቁም። ዮሐንስ ወንጌል ምዕራፍ 2 ላይ ግን በጣም ይገርማቸው ይገርታላችሁ። ቅባትና ቃል እንዴት አብሮ እንደሚሄድ ትመለከታላችሁ። ጌታ የወይን ጠጅላቸው ብላ ማርያም መታው ጠየቀችው ጊዜ ወዲያውን የተመለከተው አሁን የተማረውን ትምህርት ጊዜ ራባ ጋርላል ወዲያ የተመለከተው ምንድን ነው? ባዶ የድንጋይ ጋኖች ነው የተመለከተው። ባዶ የድንጋይ ጋኖች ሲመለከት መጀመሪያ ጌታ ወይን ከመስጠቱ በፊት ምንድን ነው አድርጎ ያለው? እነዚህን የድንጋይ ጋኖች ምን አድርጓቸው? ውሃ ሙሏቸው። እንደውም ያለው ምንድን ነው? እስከ አፋቸው ድረስ ውሃ ሙሏቸው። ውሃ የምን ምሳሌ ነው? የእግዚአብሔር ቃል ምሳሌ ነው አይደል እንዴ? ጋኔ ማን ምሳሌ ነው? የእኔና የእናንተ ምሳሌ ነው። የሰው ምሳሌ ነው። ሸክላ የሰው ምሳሌ ነው። ስለዚህ ምንድን ነው ያለው ጌታ? እነዚህን ጋኖች ውሃ ሙሏቸው አለ። አገልጋዮቹ ሄደው ውሃውን እስኪሞሉ ድረስ ነፊካብን በምንም መልኩ ምንም ነገር ሀብን አላደረገም። ግን መቼ ነው እንቅስቃሴ የተጀመረው? በጣም ልቤ ይነቃኛል። ልክ ሞልቷል፣ ጋኖቹ ውሃ ሞልቷል ባሉ ጊዜ አንድ አስገራሚ ነገር ሆነ። አሁን እስቲ አሁን በለው ሃሌሉያ።
You see, Makarahachu, Yemikalo, Ahun, get Ahun, does he so call him? When you are full of the word of God. If you are in car, Sutumoru, Machelachu. Mariah, Ahun Lava, is an actual example. You might come to Baruch in the first general example. I didn't work at working company. I had some deal with them. And the Zagan, which is Wakato, Lassa Darius of Tira. Nasa Darumia. Ooh, Jesus, get up. Siamelo Wakato. Siamelo Radio. Siamelo. It's in the middle of the Amelo Radio. Amen. Oh, and now you're bigger. You're waiting, you know.